ሰላም እንዴት ናችሁ? የቻናሌ ቤተሰቦች ሁሉም ሰላም ነው? ከኔ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን። እሺ ዛሬ ደግሞ የማሳያችሁ ከባለፈው ከኢሜይል ክፍል አንድ የቀጠለ ነው። በዚህ ክፍል ኢሜይላችን በቀላሉ ሀክ እንዳይደረግብን ምን ማድረግ አለብን የሚሉትን ነገሮች አሳያችኋለሁ። ወደ ቪዲዮ ከመግባታችሁ በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ የምትለውን ተጫኑ። ከዛም የደወል ምልክቷን ንኳት። አዳዲስ ቪዲዮዎችን ስለቅ የኖቲፊኬሽን ምልክት ይደርሳችኋል። እሺ ወደ ቪዲዮ እንቀጥል። ኢሜይላችን በቀላሉ ሀክ እንዳይደረግብን ከፈለግን ወደ ኢሜይላችን ሎጊን ብለን ከገባን በኋላ ሴኩሪቲ ከሚለው ገብተን ነው ሴቲንጉን የምናስተካክለው። ያንን ካስተካከልን በኋላ ምንም ሳያስቸግረን ማንም ሀክ we keep your account protected ይለናል። እዛ ሴኩርድ ለማድረግ ምን ማድረግ አለብን ሚኑ ላይ ነው አሁን ማሳያችሁ። አሁን እዚህ በስልካችሁ use your phone to sign in አሁን ኦን ኦፍ ሆኗል። ይሄን ኦን ማድረግ ትችላላችሁ፣ ግን አይጠቅምም። ምክንያቱም ስልካችን ኦን አረግን ማለት ማንም ሰው በእኛ ስልክ መግባት ይችላል ማለት ነው፣ በእኛ አካውንት። ስለዚህ ስልክም ኦን ማድረግ በጣም ጥሩ አይደለም። አሁን ዋናውና ማንም ሰው ጂሜል አካውንታችሁን ተጠቅሞ ሀክ እንዳያደርጋችሁ የእናንተ መረጃ እንዳያገኝባችሁና ኢቭን ፓስወርዳችሁን እንኳን በሆነ አጋጣሚ ቢያገኘው አካውንታችሁን መጠቀም እንዳይችል ከናንተ ውጭ መጠቀም እንዳይችል ለማድረግ ይሄን መንገድ እንጠቀማለን። ቱ ስቴፕ ቬሪፊኬሽን ይላል። ይሄን ኦን ሚለውን እንነካለን። ከዛም ያስፈልጉ ፕሮሰሶችን ሙሉ እንሞላለን። እሺ አሁን እዚህ ፕሮቴክት አካውንት ዊዝ ቱ ስቴፕ ቬሪፊኬሽን እሺ አሁን ጌት ስታርትድ ሚለውን እንነካለን። ምን እንትን ሚለው ጌት ስታርትድ እንለዋለን። አሁን ለመጀመር ፓስወርዳችሁን አስገቡ እያለን ነው። ምክንያቱም ሌላ ያው ከኛ ውጭ ማንም እንዳይል ነው፣ ሌላ ሰው እንደዚህ አርጎብ እንዳይወጣ ስለሆነ ነውና ፓስወርዳችን ያው እናስገባለን። ኔክስት ላለው እሺ አሁን እዚህ ላይ ቱ ስቴፕ ቬሪፊኬሽን ላይ አሁን ፎን ዋናው የሚመረጠው ወይ ስልክ ቁጥራችን ወይ በአፕሊኬሽን መጠቀም እንችላለን። ምክንያቱም አፕሊኬሽን አለ አውትኔክት የሚያደርግ አፕሊኬሽን፣ ግን ደግሞ አጋጣሚ ያን አፕሊኬሽን ኔትወርክ ከሌለበት ቦታ የሆነ የሚያስቸግረን አይነት ከሆነ ስልክ ቁጥራችን ስለሚቀልን በስልክ ቁጥራችን እንጠቀማለን። what phone number do you want to use ይላል። ምን አይነት ስልክ ቁጥር መጠቀም ይፈልጋችሁት ይላል። እዛ ሀገር ያለንበትን ሀገር እንደዚህ መርጥና እኔ ኢትዮጵያ ላይ ነው ያለው ኢትዮጵያ ብዬ መርጣለሁ። እናንተ ያላችሁበትን ሀገር መርጣላችሁ ኢትዮጵያ እንልና ስልክ ቁጥር እናስገባለን። የቅድም ያስገባሁት ስልክ ቁጥር ወስዶልኛል። ሌላ ስልክ ቁጥር መቀየር ከፈለጋችሁ ባክ ብላችሁ ይሄን መቀየር ትችላላችሁ። ግን እንዲቀይርብኝ አልፈለኩም። እንዲቀይሩብኝ ስላልፈለኩ ያለውን ስልክ ቁጥር ነው መጠቀም የፈለኩት። ያንን ስልክ ቁጥር ራሱን እንጠቀማለሁ። ከዛ በዚህ ስልክ ቁጥር ነው አውተንቲኬት ማድረግ የምፈልገው። አሁን ከዛ ምንድነው የሚፈልገው? እኔ how do you want to get ኮድ ነው እንዲልክልን ነው የምፈልገው። ቅድም እንደላከልን ኮድ አይነት በቴክስት ነው በፎን ኮል ነው ይለናል። በፎን ኮል ከፈለግን ፎን ኮል እንለዋለን፣ ቴክስት ከፈለግን ቴክስት እንለዋለን። እኔ ቴክስት ነው የመረጥኩት። ይሄው ፎን ከሆነ እዚህ ጋር ታደርጋላችሁ። እኔ ግን የምፈልገው ቴክስት ነው። እናንተ ቴክስት የምትጠቀሙ ይቀላል። ቴክስት ከዛ ኔክስት ሚለውን እንጫናለን። እዚህ ላይ አሁን ኢንቫሊድ ፎን እያለኝ ነው። እዚህ ስልክ ቁጥር ከተሳሳታችሁ እንደዛ ይላችኋል። እኔ አሁን እዚህ ጋር አንድ ስልክ ስለሳትኩ ነው ቅድም ነካ ሳደርግ ስለነበር ኔክስት ሚለውን እንጫናለን። አሁን ኮድ በስልካችን ይልክልናል ማለት ነው። አሁን ኮድ እየተላከልኝ ነው። ኮዱን እናስገባለን። የተላከልን ኮድ በቴክስት የገባልን ኮድ ማለት ነው። አሁን ኮዳችን ካልተላከልን እዚች ጋር ገብተን ሪሴንድ እንለዋለን። ከተላከልን ግን የተላከልን ቀጥታ እዚህ እናስገባና ኔክስት እንላለን።
ከዛ የመጨረሻው ምንድነው ስቴፕ 3 ተርን ኦን ማድረግ ነው። በቃ ኦፍ ቅድም ኦፍ ነበር። ይሄን ነገር ከሰራን በኋላ ተርን ኦን እንለዋለን። ይሄው ጓደኞች አሁን ተርን ኦን ማለት ነው። ስቴፕ ቨሪፊኬሽን ኢዝ ኦን ሆኗል። ከዚህ በኋላ በጉግል አካውንታችን ገብተን የምንፈልገውን ነገር ማድረግ እንችላለን። ቅድም አውተንቲኬት ማድረግ አፕ አልኳችሁ ይሄ ነበር። አውተንቲኬተር አፕ ብላችሁ ይሄን ሴትአፑን በሞባይላችሁ ጭናችሁ የሚላከውን ሜሴጅ በዚህ መቆጣጠር ትችላላችሁ። ካላችሁ እዛው ላይ መጠቀም ትችላላችሁ። ግን ያው ለማቅለል ብዬ ነው ይሄኛውን የተጠቀምኩት። ስልክ ቁጥር ያው ለማንኛውም ሰው ይቀላል ብዬ ስላሰብኩ ነው። አሁን ምን እናደርጋለን? ወደ ጂሜል አካውንታችን እንገባና ወይም ደግሞ ተመልሰን በዚህ አካውንት መግባት ብንፈልግ እንዴት እንደሆነ እናያለን ማለት ነው። ምክንያቱም እንዴት ኮድ እንደሚጠይቀንና በዛ ኮድ መሰረት እንዴት እንደምንገባ ማለት ነው። ኦልሬዲ ኦን አድርገናል። እዚህ ተመልሰን ይሄን ጉግል አካውንታችንን እንይና ነው ምንም እንትን የለም። እዚህ ጋር ምንም አያሳየንም። ኦልሬዲ ተጠቅመን ጨርሰናል። ከዛ እዚህ ሳንወጣ የመጨረሻውን ሳላሳያችሁ ሌላ ማሳያችሁ ምንድነው የራሳችሁን ፋይል እዚህ ጋር ማስቀመጥ ትችላላችሁ። አሁን ይሄ አካውንታችሁ ነው አይደል? አሁን ይሄ ለምሳሌ TEGU ነው የከፈትነው። አሁን እዚህ ላይ አካውንት ስቶሬጅ ይላል። ዩር አካውንት ስቶሬጅ ሼርድ አክሮስ ጉግል ሰርቪስ ሊንክ ጂሜል እና 15 ጂቢ ያክል የራሳችሁን ዳታ ከዚህ ላይ ማስቀመጥ ትችላላችሁ። በቃ እዚህ ላይ ታስቀምጣላችሁ። ትፈልጉ አውርዳችሁ መጠቀም ማለት ነው። በዚህ ወደዚህ ትልኩታላችሁ። ወደዚህ ትልኩና ከዛ የምትፈልጉትን ዳታ እዚህ ላይ ስትፈልጉ ታወርዳላችሁ። እዛው ላይ ማየት ከፈለጋችሁ እዛው ላይ ታያላችሁ ማለት ነው። እና ጉግል አካውንት ማኔጅ ስቶሬጅ ብዬ ላሳያችሁና ምን ያህል ፋይል መቀበል እንደምንችል ላሳያችኋለሁ። ይኸው እኛው ምንም የተጠቀምነው ነገር የለም። ከፍሪ ነው፣ ምንም ክፍያ የለውም። 15 ጂቢ ፍሪ ማግኘት እንችላለን። 100 ጂቢ እና 1 ቴራባይት ማግኘት ከፈለግን መክፈል የምንችለውን ብር መክፈል ይከቻልን 63 ብር ፐር መንዝ በኢትዮጵያ ከከፈልን 100 ጂቢ 318.78 ፐር መንዝ ከከፈልን ደግሞ ለ1 ቴራባይት ይሰጠናል ማለት ነው። በየወሩ ተከራይተን ማለት ነው። እንደዚህ እያደረግን ፋይሉን ማስቀመጥ እንችላለን። እሺ እንዴት ወደዚህ ዳታ እንሰቅላለን የሚል ጥያቄም ከመጣ በጣም ምንም እንትን አይልም፣ አይከብድም። ያው ወደ ራሳችን ዳታዎችን ማስተላለፍ ነው። ኦልሬዲ ምንም እንትን አይለንም። ወደኛው ወደ ራሳችን እናስተላልፋለን። ካስፈልገ ወደ መጨረሻ አሳያችሁ ወደኞቼ ወደ እንዴት አውቶንቲኬት አድርገናል በሌላ እንትን እንግባና ላሳያችሁ በሌላ ብራውዘር። ምክንያቱም በዚህኛው ገብተን በስለቆየን እንትን ስለሚል ማለት ነው። እዚህ ጋር ጂሜል ሎጊን ይገባለሁ። ምክንያቱም በሞባይላችን ከሆነ ሎግ አውት ብለን ስንገባ ብቻ ነው ይሄ በቱ ፋክተር አውቶንቲኬት ያደረግነው ነገር የሚጠይቀን፣ ካልሆነ ግን አይጠይቀንም። ስለዚህ አሁን ወጥተን እየገባን ነው። ኦልሬዲ በሌላ እንትን እየገባን ስለሆነ ላሳያችሁ በዛ ብዬ ነው። ምክንያቱም እንዳትደናገሩ በኋላ የተቆለፈ አካውንት የተቆለፈብኝ የሚል ነገር እንዳይመጣ ብዬ ነው። እሺ እዚህ ጋር አዳናዘር አካውንት የሚለውን ጫንና ሌላ አካውንት እዚህ ጋር እዚህኛው ብራውዘርም ሌላ አካውንት ስላለኝ ነው። ዩዝ አናዘር አካውንት እዚህ ጋር አሁን እዚህ ጋር gmail.com ይለኛል። እዛ ኔክስት ላለው ጂሜል አካውንታችን እዚህ ጋር እናስገባና ኔክስት እንላለን። አሁን ፓስወርድ ይጠይቀናል። ፓስወርዳችሁን ቼክ አድርጋችሁ ማስገባት ትችላላችሁ። ኔክስት እዚህ ጋር ሴቭ እያለኝ ነው። ዶንት ሴቭ ብለዋለሁ። ያው አሁን
ቱ ስቴፕ ቬሪፊኬሽን ወደ ስልክ ቁጥራችን ሜሴጅ ይልክልናል። የሜሴጅ ገብቶልኛል። ይሄን ኮድ እስካላስገባን ድረስ ፓስወርዱን ሰው እንኳን ቢያቅብን መግባት አይችልም ማለት ነው። ስለዚህ በራሳችን ሞባይል ተቆጣጠር ነው ማለት ነውና ሰው እንኳን እየሰረቀን መሆኑን ማወቅ እንችላለን። ቀጥታ በዚህ ሜሴጅ መሰረት ሰው ወደ ጂሜላችን እየገባ እንደሆነ እናውቅና ቶሎ ብለን ፓስወርዳችን ቀይረን መከላከል እንችላለን ማለት ነው። እሺ ያው ኮዱን እያስገባው ነው። ይሄው አሁን ኔክስት እለዋለሁ። አሁን ቁጥሩን ስላስገባንለት ቀጥታ ይከፍትልናል ማለት ነው። ይሄው ጓደኞች አሁን ከፍቶልናል ጂሜል አካውንታችን። እዚህ በኋላ መጠቀም የምንፈልገውን ነገር መጠቀም እንችላለን ማለት ነው። እዚህ ያየን ያለን ኢንፎርሜሽን ማየት እንችላለን። አሁን ገብተናል። ይሄው ላሳያችሁ ለማረጋገጥ ይሄው ተውቲው አስቀምጠናል ማለት ነው። እሺ ጓደኞች የራሳችን ፋይል ወደ ቪዲዮ ለማንተር ወደ እንትን ለመስቀል ወደ ጂሜላችን ለመስቀል ከፈለግን እዚህ ጋር ኮምፖዝ ሚሊዮን እንጫናለን። ኮምፖዝ ሚሊዮን ጋር እንደተጫን ጠጉ ለምሳሌ የራሳችን ጂሜል አካውንት እንጽፋለን። gmail.com ማለታችሁ እንዳትረሱ። እዛ ሳብጀክት ላይ ዲኦክስ ቱ ብዬ ላስቀምጥ። ይሄ ሳብጀክት ታይትሉ ማለት ነው። ከዛ እዚች ጋር እዚህ ያሉት አይከኖች ጋር አታች ፋይልስ ምትላለች። እቺን ቀጥታ ክሊክ አድርጋለሁ። ይወጣች ላይ እዚች ጋር እንገባለን። በድራይቭ ምናምን እያለ እየጠየቀኝ ነው። እኔ ግን በሌላ ነው የምፈልገው። ለምሳሌ እኔ እቺን ፋይል ነው መክፈት መላክ የምፈልገው ወይም ደግሞ እዚህ ጋር አንዷን እቺን ኦፕን እላታለሁ። እዚህ ጋር ትመጣለች መንገድና አንጻጥላለች። እዛ ሴንድ እላታለሁ። ይሄው ሴንዲንግ ይላል። ይሄው ሜሴጅ ሴንት አንዱ። እዛ ሴንት ላይ እንገባና ቼክ እናደርጋለን የተላከ መሆኑን። ሴንት እያለኝ ነው። እዚህ ሴንት ምትለው ላይ እንገባና ምን እንደላክን እናያለን። ይሄው መንገድና አንጻጥ ተልኳል ገብቷል ማለት ነው። ስለዚህ የኛ ዶክመንት ራሳችን ላይ ገብቷል። በመፈልገው ሰዓት እንደዚህ ከፍተን ማየት እንችላለን ማለት ነው። ይሄው ከፍተን እዛ የምንፈልገውን ፋይል ከዚህ ጋር ገብተን ዳውንሎድ ይሁን የዳውንሎድ ለማድረግ ከፈለኩ ዳውንሎድ ነው። ሌሎች ቀጣይ የምንሰራቸው ሌሎች የኦንላይን ስራዎች ላይ ስላሉ ነው ጂሜል አከፋፈትን ዛሬ ያሳያችሁ። ምክንያቱም ያንን ለመስራት ስለሆነ ዛሬ ጂሜል አካውንት ከፍተናል። ቀጣይ ደግሞ ሌላ ምን መክፈት እንዳለብን እናያለንና ያው አዲስ የሆናችሁ ቻናሌ ሰብስክራይብ ማድረጋችሁን አትርሱ። ላይክ ኮሜንት አድርጉ። ያው የሚያበረታታኝ ነገር ካለም በማንኛውም መረጃችሁን አስጡኝ። አመሰግናለሁ። ቻው